ሰላም እንዴት ናችሁ? ይህ የሲስኮ ኔትወርኪንግ የምንማርበት ተከታታይ ቪዲዮ ነው። እኔ ዘሪሁን እባላለሁ፣ የሲስኮ ሰርቲፋይድ ባለሙያ ነኝ። በዛሬ ቪዲዮ ማስረዳችሁ እንግዲህ ስለ አይፒ አድሬሲንግ ዲቴይል ያለውን አጠቃላይ ኮንሰፕት በደንብ አድርጌ ያስረዳችኋለሁ ማለት ነው። ይህ አይፒ አድሬስ የምንለው እንግዲህ በሌየር 3 ደረጃ የምንሰጥ አድሬሲንግ ነው። በኦኤስአይ ኔትወርኪንግ ሞዴል ሌየሮች ደረጃ ስናይ ማለት ነው። እንግዲህ ኦኤስአይ 7 ሌየሮች እንዳሉት ከዚህ በፊት ባይተነዋል። ስለዚህ ይሄን ስለ አይፒ አድሬሲንግ ስናወራ ሌየር 3 አድሬሲንግ ነው ማለት ነው የምናየው። ስለዚህ ከዚህ በፊትም እንዳየነው ሌየር 2 አድሬሲንግም አለ፣ ማክ አድሬስ የሚባል ማለት ነው። እሱኛውን አብዛኛውን ኮንሰፕት ከዚህ በፊት በነበረን ተከታታይ የቪዲዮ ቱቶሪያል በደንብ አይተነዋል። ስለዚህ ከአሁን በኋላ የምናየው ማለት ነው አብዛኛው ቴክኖሎጂ የሌየር 3 ቴክኖሎጂ ይሆናል ማለት ነው። ስለ ራውቲንግ ፕሮቶኮል፣ አይፒ አድሬሲንግ፣ ሰብኔቲንግ እና ብዙ የሌየር 3 ቴክኖሎጂዎችን እናያለን ማለት ነው። በቀጣይ ተከታታይ ቪዲዮ ይሄን አዘጋጅቼ እለቅላችኋለሁ ማለት ነው። ስለዚህ ቀጥታ ወደ ዛሬ ትምህርታችን ስንመጣ ማለት ነው አይፒ አድሬስ ምንድን ነው? ለማንኛውም የኔትወርክ ዲቫይስ የምንሰጠው ቁጥር ማለት ነው። ስለዚህ ማንኛውም ኔትወርክ ዲቫይስ ይሄን አይፒ አድሬስ ተጠቅሞ ነው ማለት ነው ወደ ኢንተርኔት ሊገናኝልን የሚችለው ማለት ነው። እንግዲህ ይሄ ቁጥር የ32 ቢት ዲጂት ተጠቅሞ ነው ማለት ነው። ያ ማለት 2 ዘ ፓወር ኦፍ 32 ማለት ነው። ይሄን ሁሉ ቁጥር ወይንም ደግሞ 4.3 ቢሊዮን ቁጥርን እንደ አይፒ አድሬስ አድርገን ለኔትወርኪንግ ዲቫይሶች አሳይን ማድረግ እንችላለን ማለት ነው። እንግዲህ እነኝን ቁጥር እንደፈለግን በፈለግነው መልኩ አሳይን ልናደርግ አንችልም። የራሱ የሆነ ሩል አለው፣ የራሱ የሆነ አጻጻፍ አለው። የትኞቹን አይፒ አድሬሶች መጠቀም እንዳለብን የራሱ ሮል አለው። እሱን በተከታይነት እናያለን ማለት ነው። እንግዲህ ይሄን ቁጥር ለመጠቀም እያንዳንዱ ኮምፒውተር ላይ የራሱ የሆነ አጻጻፍ አለው ማለት ነው። እያንዳንዱ ዲቫይስ ላይ የምንከተለው ሎጂክ አለ ማለት ነው። እዚህ ጋር እንደምታዩት ማለት ነው 192 ብለን ዶት፣ 168 ብለን ዶት፣ እንደዛው 0 ብለን ዶት፣ እንደዛው 1 እዚህ ጋር የምታዩት ማለት ነው 4 ቁጥሮችን በተከታታይነት ማለት ነው በየመሃላቸው ዶት እያደረግን መጻፍ እንችላለን ማለት ነው። እንግዲህ ይህ ቁጥር ለአንድ ኔትወርክ ዲቫይስ የምንሰጥ ቁጥር ነው። አጻጻፉ በዚህ መልኩ ነው የሚጻፈው ማለት ነው። ይሄ ኤግዛምፕል ነው። መጻፍ የምንችለው ቁጥር እዚህ ጋር ከስንት እስከ ስንት ነው ማለት ነው። ከዜሮ ጀምሮ እስከ 255 ያሉትን ቁጥሮች መጠቀም እንችላለን። እያንዳንዱ ዲጂት ወይንም ደግሞ ኦክቴት ነው የሚባለው። በእርግጥ እያንዳንዱ ኦክቴት ላይ እቺ አንድ ኦክቴት ናት የምትባለው። እያንዳንዱ ኦክቴት ላይ ከዜሮ ጀምሮ እስከ 255 ቁጥር መጠቀም እንችላለን ማለት ነው። በዚህ አማካኝነት እንግዲህ ለኔትወርክ ዲቫይስ የአይፒ አድሬስ መስጠት እንችላለን ማለት ነው። እስቲ እንደ ምሳሌ እዚሁ ኮምፒውተር ላይ ይሄን አይፒ አድሬስ አሳይን አድርጌ ላሳያችሁና እንግዲህ ይሄን አሳይን ለማድረግ መጀመሪያ ኮንትሮል ፓነል ላይ እንገባለን። ከዛ የኔትወርክ አዳፕተራችን ያለበት ቦታ ላይ እንገባና ራይት ክሊክ በማድረግ ፕሮፐርቲ ላይ እንገባለን ማለት ነው። ከዛ እዚህ ጋር የምታዩት ማለት ነው አይፒ ቨርዥን 4 ነው እዚህ ጋር ያለው ማለት ነው። እንግዲህ አሁን እያወራን ያለ ነው ስለ አይፒ ቨርዥን 4 ነው። በቀጣይነት ስለ አይፒ ቨርዥን 6 አስተምራችኋለሁ፣ ግን አሁን የምናወራው ስለ አይፒ ቨርዥን 4 ማለት ነው። ይሄ ኢንተርኔት ፕሮቶኮል የሚለውን ክሊክ እናደርጋለን ማለት ነው። ከዛ እዚህ ጋር የአይፒ አድሬስ መስጠት እንችላለን ማለት ነው። ለምሳሌ ይሄኛውን ዝም ብዬ 10 100 102 ብዬ አንድ አይፒ አድሬስ ልስጠውና ስቴችኛዋን ላሳያችሁ። እንግዲህ በተጨማሪነት የሚያስፈልገን ነገር አለ አይፒ አድሬስን ስንጠቀም ማለት ነው። ሰብኔት ማስክ የሚባል አለ ማለት ነው። በዚሁ አጋጣሚ እዚህ ጋር ብታዩት የተሻለ ነው የሚሆነው። ይሄን ብለን ኦኬ ብንለው አሁን ምንድን ነው የሚለን? ይህ አይፒ አድሬስ ብቻው ምንም ለዚህ ሆስት ጥቅም የለውም፣ ሰብኔት ማስክ አስገባ ያለኝ ነው ማለት ነው። ማንኛውንም አይፒ አድሬስ አሳይን ስናደርግ ምን ያስፈልገናል ማለት ነው? የሰብኔት ማስክ ያስፈልገናል ማለት ነው። እንግዲህ ስለሱ ስለ ክላስስ ኦፍ አይፒ አድሬስስ በቀጣይነት አስተምራችኋለሁ። ስለዚህ አሁን ለማንኛውም ሆስት አይፒ አሳይን ስናደርግ 2 ነገር ነው አሳይን የምናደርገው፣ ሰብኔት ማስክ እና አይፒ አድሬስ ማለት ነው። ስለዚህ በቀጣይነት ሰብኔት ማስክ አስገብቼ ኦኬ ስለው ምን ያደርገልኛል ማለት ነው? ዳይሬክትሊ የሰጠውትን አይፒ አድሬስ ይቀበልልኛል ማለት ነው። አሁን የሰጠውት አይፒ አድሬስ ለዚህ ኮምፒውተር ዩኒክሊ አይዴንቲፋይ ያደርግልኛል ማለት ነው። ስለዚህ እንግዲህ በዚህ መሰረት ለኮምፒውተር አይፒ አድሬስ መስጠት እንችላለን ማለት ነው። አሁን እንግዲህ አይፒ አድሬስን ለሆስት በዚህ መልኩ ሰጥተናል። ምን ያክል አይፒ አድሬስ አሉን ብለናል? 4.3 ቢሊዮን አይፒ አድሬሶችን መጠቀም እንችላለን ብለናል። እንግዲህ ይሄን ሁሉ አይፒ አድሬስ እንደፈለግን መጠቀም አንችልም። ሩል አለው። ይሄን ሩል የሚያወጣው እንግዲህ
ስለዚህ አይፒ አድሬስ የሚቆጣጠር ድርጅት አለ ማለት ነው። አይ ቲንክ IANA መሰለኝ እሱ በሚያስቀምጠው ስታንዳርድ መሰረት ነው ማለት ነው መጠቀም የምንችለው። እንግዲህ በዚህ ስታንዳርድ መሰረት ይሄን 4.3 ቢሊዮን አይፒ አድሬሶችን በክላስ ከፋፍሏቸዋል ማለት ነው። ክላስ ኤ፣ ክላስ ቢ፣ ክላስ ሲ ብሎ ማለት ነው። እስቲ እነኚህን ክላሶች እንያቸው። እንግዲህ ክላስ ኤ የሚባሉት ቅድም እንዳልኳችሁ አጻጻፉ 4 ቁጥሮችን በመሃላቸው 3 ዶት ተጠቅመን ነው አይፒ አድሬስ ልንለው የምንችለው። እዚህ ጋር ዶት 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 ብለን ይሄ አይፒ አድሬስ ነው ማለት ነው። እያንዳንዱ ቦታ ላይ ከ0 ጀምሮ እስከ 255 የሚጠጉትን ቁጥሮች መጠቀም እንችላለን ማለት ነው። እንግዲህ እነኚህ ክላሶች እያንዳንዳቸው ማለት ነው የራሳቸው ሬንጅ አላቸው ማለት ነው። እንግዲህ ከክላስ ኤ ስንጀምር ከ1 ጀምሮ እስከ 126 ያለውን ይሄ ማለት ፈርስት ኦክቴት ነው። እዚህ ጋር ጽፌ ላሳያቸውና ከ1.000 ጀምሮ እስከ 126.000 መጠቀም እንችላለን ማለት ነው። ዲፎልት ሰብኔት ማስክ ይሄ እንግዲህ ክላስ ፉል አድሬሲንግ ነው የሚባለው። ስለ ክላስ ለስ በኋላ ላይ ያሳያቸዋለሁ። ይሄ ማለት ምንድን ነው? ክላስ ፉል ማስክ ሰብኔት ማስክ የምንለው ይሄ 255 ያለበት ማስክ ላይ ትርጉሙ ምንድን ነው? 0.0.0 ከሆነ አንድን ኮምፒውተር አሳይን አድርገን እንዲህ አይነት ሰብኔት ማስክ ያለው ከሆነ ይሄ ትርጉሙ ማለት ነው እንግዲህ 255 ያለበት ቦታ ላይ ይሄ ቁጥር አይቀየርም እንደማለት ነው። 0 ያለበት ቦታ ላይ ማስኩ ደግሞ ይሄ ቁጥር ደግሞ መቀየር ይችላል፣ ወይንም ደግሞ ኢንክሪመንት እያደረግን ለሆስቶች አሳይን ማድረግ እንችላለን ማለት ነው። ይሄ ክላስ ኤ ስንል ማለት እንግዲህ የ1.000ን የምንጠቀም ከሆነ ከዚህ ጀምሮ ያለው ሙሉ አድሬስ መጠቀም እንችላለን ማለት ነው። እያንዳንዱ ከ0 ጀምሮ እስከ 255 ፖሲብል አይፒ አድሬስ አለው ማለት ነው። ፖሲብል ሬንጅ አለው ማለት ነው። ስለዚህ በዚህ አማካኝነት እንግዲህ በክላስ ኤ ልንጠቀም የምንችለው ነምበር ኦፍ ሆስትስ ወይንም ደግሞ ነምበር ኦፍ ዲቫይስስ እነኚህን ሶስቱን ኦክቴት ተጠቅመን ማለት ነው ወደ 16,777,214 ኖዶችን መጠቀም እንችላለን ማለት ነው በክላስ ኤ አድሬሲንግ ከተጠቀምን። ወደ ክላስ ቢ ስንመጣ ደግሞ እንግዲህ አሁን ባልነው ስታንዳርድ ማለት ነው ከ128 ጀምሮ እስከ 191 ያሉትን ሬንጆች መጠቀም እንችላለን። ዲፎልት ሰብኔት ማስኩ ደግሞ 255.255.0.0 ነው። አሁንም እዚህ ጋር መጠንቀቅ ያለብን እንግዲህ ስለ ሰብኔት ማስክ የክላስ ቢ ኔትወርክ ከሆነ የምንጠቀመው ለምሳሌ 129 ከሆነ 129.3.4.2 ይሄ አንድ አይፒ አድሬስ ከሆነ ክላስ ቢ አይፒ አድሬስ ነው። ሰብኔት ማስኩ ዲፎልት ምንድን ነው የሚሆነው ማለት ነው 255.0.0 ይሄ ማለት ምንድን ነው? 255 ያለበት ቦታ ላይ የአይፒ አድሬሱ አይቀየርም፣ ማንዳቶሪ ነው ማለት ነው። ይሄ የኔትወርክ አድሬሱ ነው ማለት ነው። ከሰብኔት ማስኩ ጋር ስንመጣ 00 ከሆነ ደግሞ እነኚህ ሊቀየሩ ይችላሉ፣ ኢንክሪመንት ሊያደርጉ ይችላሉ። ዲፍረንት ሰብኔት ላይ ዲፍረንት ኖዶች ላይ የተለያየ ቁጥር ልንጠቀም እንችላለን ማለት ነው። ስለዚህ እነኚህን 2 ኦክቴቶች ተጠቅመን የመጀመሪያዎቹ 2ቱ አይነኩም ማለት ነው። እነሱ የኔትወርኪንግ አድሬስ ነው የሚባሉ፣ ስለ ኔትወርኩ የሚነግሩን ነገር አለ ማለት ነው። 255 ያለበት ሰብኔት ማስኩ ማለት ነው። ስለዚህ እነኚህ ሁለቱን ኦክቴት ብቻ ተጠቅመን ወደ 65,534 ሆስቶችን አሳይን ልናደርግበት እንችላለን ማለት ነው። ይሄን ክላስ ቢ አድሬስ ተጠቅመን ራሱ ማለት ነው። ወደ ክላስ ሲ ስንመጣ ደግሞ ማለት ነው ከ192 ጀምሮ እስከ 223 ያሉትን ሬንጅ ተጠቅመን ማለት ነው ሰብኔት ማስኩ ሶስቱንም 255 ኦክቴት ተጠቅመን ማለት ነው 255.255 እንደዛው 255ን ተጠቅመን ለሆስት የምንጠቀመው የመጨረሻዋን ኦክቴት ብቻ ነው ማለት ነው። እንግዲህ አንድ ኦክቴት ላይ ከስንት እስከ ስንት ነው የምንጠቀመው ብያቸዋለሁ። ከ0 ጀምሮ እስከ 256 ኦር 55 ቁጥሮችን መጠቀም እንችላለን ብያለው። የመጀመሪያው ኔትወርክ አድሬስ ነው የሚባለው፣ ኔትወርክ አይዲ የመጨረሻው ብሮድካስቲንግ አድሬስ ነው የሚባለው። ስለሱ በኋላ አስተምራቸዋለሁ። ስለዚህ ምን ያክል ቁጥሮችን መጠቀም ይችላል ማለት ነው? 0 እና 255ን ማንጠቀም ከሆነ ማለት ነው ባልኩት መሰረት 254 ሆስቶችን አሳይን ማድረግ እንችላለን ማለት ነው በክላስ ሲ አድሬሲንግ አማካኝነት። ይሄን ሁሉ
አይፒ አድሬሲንግ መጠቀም እንችላለን ማለት ነው። እንግዲህ ምናልባት ኢትዮ ቴሌኮም ኢንተርኔት ሲያስገባላችሁ አይታችሁ ከሆነ አብዛኛው የሎካል ኤሪያ ኔትወርክ በምንድነው አሳይን የሚያደርጉት 192.168.1.1 ነው የሚያደርጉት የራውተሩን አይፒ አድሬስ ማለት ነው አብዛኛውን ጊዜ ወይንም ደግሞ 198.0.1 የሚያደርጉበት ኬዝ አለ። አብዛኛውን ጊዜ ይሄን ነው የሚጠቀሙት። እንግዲህ ይሄ ማለት እንግዲህ ስለ ፕራይቬት አይፒ አድሬሲንግ በኋላ አሳያችኋለሁ። ክላስ ሲ ኔትወርኪንግ ነው ማለት ነው። ኢንተርኔት ስናስገባ እንግዲህ ኤክስፔክት የሚደረገው ከ254 ዲቫይስ በላይ እንጠቀማለን ተብሎ ኤክስፔክት አይደረግም ማለት ነው። ለዛ ነው ክላስ ሲ ባይ ዲፎልት አሳይን አድርጎልን የሚሄዱት። እኛ በፈለግነው መንገድ መጠቀም እንችላለን። በእርግጥ ክላስ ኤ መጠቀም እንችላለን። ፕራይቬት አይፒ አድሬሲንግ ማለት ነው። አሁን ይሄ ያወራሁት ያለሁት ስለሱ በኋላ ላይ ያሳያችኋለሁ። ስለዚህ አይፒ አድሬሲንግ በዚህ አማካኝነት ለኢንድ ዲቫይሶች ወይንም ደግሞ ለኔትወርክ ዲቫይሶች አሳይን ማድረግ እንችላለን ማለት ነው። እነኚህ ክላስ ዲ የሚባሉት ክላስ ኢ የሚባሉት ፕራክቲካሊ እኛ ልንጠቀማቸው አንችልም። ክላስ ዲ የሚባለው መልቲካስት አድሬስ ነው የሚባለው። ጀስት እዚህ ጋር ማወቅ ያለባችሁ ምንድነው ክላስ ዲ ለምንድን ነው የሚጠቅመን? መልቲካስት አድሬሲንግ ነው። እንደዛው ክላስ ኢ ደግሞ ለሪሰርች የሚጠቀሙት አይነት አድሬሲንግ ነው ማለት ነው። እነኚህን ጀስት ሚሞራይዝ ማድረግ ነው የሚጠበቅባችሁ ፕራክቲካሊ ስለማንጠቀማቸው ማለት ነው። ስለዚህ እስቲ እያንዳንዳቸውን ክላስ ኦፍ አይፒ አድሬስስ እንያቸውና እነማን እንደሚጠቀሙ እንደዛው ደግሞ ክላስ ኦፍ አይፒ አድሬሶችን ሰምራይዝ ያደረኩላችሁ ልሂድና እንግዲህ ክላስ ኤ ስንጀምር ማለት ነው እንግዲህ እንዳልነው ከ0 ጀምሮ እስከ 126 ያለውን ነው የሚጠቀመው ክላስ ኤ ብለናል። የትኞቹ ድርጅቶች ናቸው የሚጠቀሙት? ኢንተርኔት ሰርቪስ ፕሮቫይደር ማለት ነው። በጣም ትላልቅ ድርጅቶች ናቸው ይሄን የሚጠቀሙት ማለት ነው። እንግዲህ ቅድም እንዳልኳችሁ በጣም ሬንጅ ኦፍ አይፒ አድሬስስ አብዛኛውን የአቫይለብል አይፒ አድሬስ በብዛት የያዘው ክላስ ኤ ስለሆነ ማለት ነው። በጣም ትላልቅ ድርጅቶች ናቸው ይሄን የሚጠቀሙት እንደነ ጉግል እንደዛውም ደግሞ ሌሎች ትላልቅ የኢንተርኔት ካምፓኒዎች ይጠቀሙታል ማለት ነው። ለምሳሌ ያክል እንግዲህ ይሄን አይፒ አድሬስ የምታውቁ ከሆነ ማለት ነው 8.8.8 ማለት ነው እንደ ዲኤንኤስ ሰርቨር ነው የምንጠቀመው ኢንተርኔት ኮንፊገር ስናደርግ ማለት ነው። ይሄ እንግዲህ የጉግል ዲኤንኤስ ነው ማለት ነው። ክላሱ ምንድን ነው ማለት ነው 8 ብሎ ከጀመረ ከ0 ጀምሮ እስከ 126 ባሉት ሬንጅ ውስጥ ስለሆነ ያለው ክላስ ኤ አይፒ አድሬስ ነው ማለት ነው። ይሄ የጉግል አይፒ አድሬስ ነው ማለት ነው። ስለዚህ ወደ ክላስ ቢ አይፒ አድሬስ ስመጣ ደግሞ እንግዲህ 1/4ኛውን አቬይለብል አይፒ አድሬስ የሚጠቀመው እንግዲህ ክላስ ቢ ነው ማለት ነው። ምን አይነት ካምፓኒዎች ናቸው ይሄን ክላስ የሚጠቀሙት ካለን እንግዲህ እንደ ኮሌጅ እና እንደዛው ትላልቅ ድርጅቶች ማለት ነው የሚጠቀሙት። እንደዛው ወደ ክላስ ሲ አድሬሲንግ ስንመጣ ማለት ነው ከ192 ጀምሮ እስከ 232 ድረስ መጠቀም እንችላለን ማለት ነው። ይሄን የሚጠቀሙት እንግዲህ ሚዲየም የሆኑ ካምፓኒዎች ማለት ነው። ሚዲየም ሳይዝድ ቢዝነስስ ይጠቀሙታል ማለት ነው። እንግዲህ ይሄ ዋነኞቹ የክላስስ ኦፍ አይፒ አድሬስስ ናቸው ማለት ነው። ክላስ ኤ ቢ ሲ ማለት ነው። ክላስ ዲ ጋር ስንመጣ እንግዲህ መልቲካስት አድሬስ ነው ብለናል። ይሄ ለመልቲካስቲንግ የምንጠቀመው አይፒ አድሬሲንግ ነው። ይሄን ጀስት አንደርስታንድ ማድረግ አለባችሁ። እንደዛውም ደግሞ እንግዲህ ክላስ ኢ አይፒ አድሬስ የምንለው ደግሞ ለሪሰርች ፐርፐስ ወይንም ደግሞ ኤክስፐሪመንታል ፐርፐስ የሚጠቀሙት አይነት ሬንጅ ነው ማለት ነው። ከ240 ጀምሮ እስከ 255 ያለውን ሬንጅ ማለት ነው ይሄን የሚጠቀሙት። እንግዲህ አሁን ካየናቸው ቁጥሮች ማለት ነው ከክላስ ኤ ጀምሮ እስከ ኢ ድረስ ማለት ነው ሁሉንም ሬንጆች አይተናል። እንግዲህ ሙሉ እነኚህን ቁጥሮች እንደፈለግን ልንጠቀም አንችልም። እንደፈለግን ኮምፒውተራችን ላይ አሳይን ማድረግ አንችልም። ይሄን የሚቆጣጠር ድርጅት ፈቃድ ካልሰጠን በቀር ማለት ነው። እኛ ባለንበት ደረጃ ይሄን የሚያስተዳድረው እንግዲህ ኢትዮ ቴሌኮም ነው የሚሆነው። የፓብሊክ አይፒ አድሬስ ከፈለግን ማለት ነው ፓብሊክሊ አንድ አይፒ አድሬስ ገዝተን ኢንተርኔት ላይ ስፔሲፊካሊ እሱን አይፒ አድሬስ ተጠቅመን ኤቭሪ ታይም ኤቭሪዌር አቬይለብል ለማድረግ ኮምፒውተራችንን ወይንም ደግሞ ሰርቨራችንን አቬይለብል ለማድረግ እንግዲህ ከኢትዮ ቴሌኮም ፐብሊክ አይፒ መግዛት አለብን ማለት ነው። በእሱ አማካኝነት የምንፈልገውን ሰርቨርም ሊሆን ይችላል ፒሲያችንም ሊሆን ይችላል አቬይለብል ማድረግ እንችላለን ማለት ነው። ይሄን ፐብሊክ አይፒ አድሬስ ተጠቅመን ነገር ግን ፕራይቬት አይፒ አድሬስስ የሚባሉ አሉ ማንገዛቸው ፍሪሊ መጠቀም የምንችል አይፒ አድሬሶች ማለት ነው። ከእያንዳንዱ ክላስ የሆነ ሬንጅ ኦፍ አይፒ አድሬስስ ተጠቅመን ይሄን ፕራይቬትሊ መጠቀም የምንችላቸው አይፒ አድሬሶች አሉ ማለት ነው።
ትላልቅ ካምፓኒዎችም ሊሆን ይችላል ለሚዲየም ሳይዝድ ቢዝነስም ሊሆን ይችላል። ከእያንዳንዱ እዚህ ጋር እንደምትመለከቱት ማለት ነው ፕራይቬት ኔትወርክስ የምንላቸው ከክላስ ኤ 10 ነው እንግዲህ ፍሪሊ መጠቀም የምንችለው ለምንፈልገው ፐርፐዝ መጠቀም የምንችለው ማለት ነው። ከክላስ ቢ 172.16 ብለን መጠቀም እንችላለን። እንደዛው ከክላስ ሲ 192.168 ብለን መጠቀም እንችላለን ማለት ነው። ስለዚህ ከእያንዳንዱ ክላስ እነኚህም ብሎክ ኦፍ አይፒ አድሬስስ ፍሪሊ መጠቀም እንችላለን ማለት ነው። እንግዲህ ይሄም ፐብሊክ አይፒ አድሬስስ ፍሪሊ ማናገኝ ከሆነ ዴይ ቱ ዴይ ላይፋችን ከኢንተርኔት ጋር ነው እንዴት አድርገን ነው ኮኔክት ያደረግነው የሚል አይነት ጥያቄ ከመጣባችሁ እንዴት ነው የሚሆነው? ናትም ይባላል ኔትወርክ አድሬስ ትራንስሌሽን ማለት ነው። እሱም በኋላ ላይ ያስረዳቸዋለሁ። ይሄም ፕራይቬት አይፒ አድሬስስ እንጠቀማለን ለእያንዳንዱ ዲቫይዛችን ማለት ነው። በዚህ ናት አማካኝነት ወደ ፐብሊክ አይፒ አድሬስ ኮንቨርት አድርጎ ማለት ነው ማክሲመም ለአንድ ድርጅት ኢትዮ ቴሌኮም የሚሰጠው አንድ ፐብሊክ አይፒ አድሬስ ሊሆን ይችላል ማለት ነው። ትልቅ ድርጅት ቢሆንም ራሱ ማለት ነው ኢንተርኔት ስታስገቡ እንግዲህ ይሄን ኔትወርክ አድሬስ ትራንስሌሽን ተጠቅሞ ለምሳሌ ፐብሊክ የተሰጠን አይፒ አድሬስ 12.1.1.1 ቢሆን ማለት ነው ይሄን ፐብሊክ አይፒ አድሬስ ተጠቅሞ ማለት ነው ይሄም ፕራይቬት አይፒ አድሬስ ተጠቅሞ ማለት ነው በናት አማካኝነት ናት ኦቨርሎዲንግ የሚባል አለ። እስቲ እሱም በኋላ ላይ እናያለን። ለጊዜው ግን እዚህ ጋር መረዳት ያለባችሁ ይሄን ፕራይቬት አይፒ አድሬስ ተጠቅሞ ናት ቴክኖሎጂን ተጠቅሞ ይሄን አንድ ፐብሊክ አይፒ አድሬስ ለሁሉም ኮምፒውተሮች ያዳርስልናል ማለት ነው። በዚህ አማካኝነት ነው እየተጠቀምን ያለ ነው ማለት ነው። ስለዚህ እነኚህ ፕራይቬት ኔትወርኮች ወይንም ደግሞ ፕራይቬት አይፒ አድሬሶች ወደ ፐብሊክ ወይንም ደግሞ ወደ ኢንተርኔት ራውት አይደረጉም። እነኚህ በ10 ከሆነ የሚጀምረው ወይንም ደግሞ በ172.16 ከሆነ ኦር ይሄኛው አይፒ አድሬስ ከሆነ ማንኛውም አይኤስፒ ይሄን ያውቀዋል ማለት ነው ፕራይቬት አይፒ አድሬሲንግ እንደሆነ። ስለዚህ በዚህ አይፒ አድሬስ አማካኝነት ወደ ፐብሊክ ወይንም ደግሞ ወደ ኢንተርኔት ኮኔክት ልናደርግ አንችልም ማለት ነው። ወይ በዚህ አይፒ አድሬስ አማካኝነት አክሰስ ልናደርግ አንችልም በናት አማካኝነት ካልሆነ በቀር ማለት ነው። ስለዚህ በኋላ ላይ ይሄም በኢንዲቴይል አስረዳችኋለሁ። አሁን መረዳት ያለባችሁ ከክላስስ ኦፍ አይፒ አድሬስስ ከኤ እስከ ኢ ካሉት ሬንጅ ኦፍ አይፒ አድሬስስ ፕራይቬትሊ የምንጠቀማቸው አይፒ አድሬሶች እንዳሉ መገንዘብ አለባችሁ። እነሱም እነኚህ ሬንጆች ናቸው። እንደዛውም ደግሞ እንግዲህ ከክላስ ኦፍ አይፒ አድሬስስ ሬንጅ ያልተካተተ አይፒ አድሬስ ደግሞ አለ። 127 ብሎ የሚጀምር ቅድም አይታችሁ ከሆነ አልተካተተም። ክላስ ኤ የሚጀምረው ከ1 እስከ 126 ነው ብለናል። ክላስ ቢ ደግሞ የሚጀምረው ከ128 ጀምሮ ነው የሚጀምረው። ስለዚህ መሀል ላይ ምን ቀርቷል ማለት ነው? 127 ቀርቷል። ይሄ ደግሞ ለምንድን ነው የሚጠቅመን ብሎን ያስቀምጡት ማለት ነው? ሉባክ አድሬስ ነው የሚባለው። ማንኛውንም የኔትወርክ ዲቫይስ ስለ ኔትወርክ አዳፕተሩ ወይንም ደግሞ ስለ ኔትወርክ ኦፕሬሽኑ ማወቅ ከፈለግን እንግዲህ ሉባክ ነው ፒንግ የምናደርገው ብዙ ጊዜ ማለት ነው። 127.0.0.1 ነው ፒንግ የምናደርገው ማለት ነው። ይሄ ከ127 ብሎ የሚጀምር ከሆነ እንግዲህ ሉባክ እዛው ኮምፒውተር ላይ የምናገኘው ቪርቹዋል አይፒ አድሬስ ነው ማለት ነው። ስለዚህ በማንኛውም ኔትወርክ ዲቫይስ ላይ ይሄ እንደ ሉባክ ነው የሚያገለግለን ማለት ነው። በመጨረሻም እንግዲህ ሙሉ አጠቃላይ 255 ከሆነ 255.255.255 ብሎ ሁሉንም 255 ከሆነ አይፒ አድሬሱን የምንጠቀመው ይሄ ደግሞ ለብሮድካስቲንግ አድሬስ ነው የሚባለው ለሁሉም ኮምፒውተር ወይንም ደግሞ ለሁሉም ኖድ እንደማለት ነው ይሄ። ስለዚህ ይሄንንም መጠቀም አንችልም ፕራይቬትሊ ማለት ነው። ይሄ ባይ ዲፎልት ማንኛውም ዲቫይስ አንደርስታንድ የሚያደርገው ብሮድካስት አድሬስ እንደሆነ ነው ማለት ነው። ስለዚህ እንግዲህ በዚህ መልኩ አይፒ አድሬስን ልንጠቀም እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀውላችሁ ስለ አይፒ አድሬሲንግ አጠቃላይ ቱቶሪያል ይህን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ ትምህርት እስክንገናኝ ድረስ ደህና ሁኑ። ቻው።